ውጭ ሀገር መኖር ያዋጣል ወይ? በጣም ፋይናንሻሊ ለሳንቲም ይከብዳል ወይ? በጣም ምኑ ነው የሚከብደው? እናትና አባቶቻችሁ፣ እህት ወንድሞቻችሁ፣ ጓደኞቻችሁ ኢትዮጵያ ከሆኑ የሚኖሩት አንድ ላይ ከመጣችሁ ያን ያክል ላይከብድ ይችላል። ግን ቤተሰብ እዛ ሆኖ እናንተ ከመጣችሁ በጣም ሊከብድ ይችላል። እና እንጀራ የምትወዱ ከሆነ አንዳንድ ሴት ሌላም ሀገሮች እንጀራ በደንብ የሚገኝባቸው አሉ። አንዳንድ ሴቶች ደግሞ እንጀራ ማግኘት ከባድ ነው። እኔ ብዙም አበሻ ያለበት ቦታ ስላልሆነ ያለሁት አንድ ሰዓት ነው የምንሄደው እንጀራ ለመግዛት ደርሶ መልስ። ግን ያዋጣሉ በጣም ፋይናንሻሊ። ቤተሰቦቻችሁን ማገዝ የምትፈልጉ ከሆነ ወጥቶ መስራቱ በጣም አሪፍ ነው። ወጥቶ መስራት ብቻ ሳይሆን ደግሞ እድሉ ካላችሁ እየተመላለሳችሁ ወጥታችሁ ትሰራላችሁ። ከዛ ቤት ደግሞ ተመልሳችሁ ቼክ አድርጋችሁ ቤተሰቦቻችሁን ቪዚት አድርጋችሁ ከዛ የምትመለሱበት እድል ካለ ወደ ስራ በጣም በጣም ያዋጣል። በጣም ቆንጆ ነው። ናፍቆቱን እየቻላችሁ እንጀራ ፍላጎታችሁን እየቻላችሁ ወይ ቤት ቡክ እያደረጋችሁ በህጋዊ መንገድ መውጣት የምትችሉ ከሆነ እንዳትቸግሩ ማለት ነው። ደግሞም መንገድ ላይ የሆነ ችግር እንዳያጋጥማችሁ በማይሆን መንገድ ከወጣችሁ ግን በህጋዊ መንገድ ብዙ የሚወጣበት መንገድ አለ። ለምሳሌ ትምህርት ቤት ስኮላርሽፕ፣ ስራ አፕላይ ማድረግ ስላላችሁ በጣም ብዙ ሀገራት አሁን ላይ የሰራተኛ ጥረት ስላለባቸው ሰራተኛ እየፈለጉ ነው። እሱን እያደረጋችሁ ጥሩ በሆነ መንገድ ለእናንተ በሚመች ህይወታችሁን በማይጎዳ መልኩ ወጥታችሁ ብትሰሩ ሪኮመንድ ታደርጋለሁ። በጣም ነው ማድረገው። እኔ ያለሁበት ስቴት ህጻናት ከሃይ ስኩል ወጥተው ከኮሌጅ እስከሚገቡ ድረስ ባለው ጊዜያቸው አይስክሬም እየሸጡ ወይም አይስክሬም መሸጫ ውስጥ እየሰሩ ወይም በርገር ኢንን አውት ምናምን እየሰሩ 20 ብር፣ አንድ ወጣት ልጅ አለ ጃሽ የሚባል 20 ብር ነው የሚያገኘው በሰዓት። አይስክሬም ቤት ነው የሚሰራው። ጥሩ ሳንቲም ነው ለወጣት። 8 ሰዓት ይሰራል፣ $160 በቀን ይሰራል ማለት ነው። በ10 ቀን $1,600 ይሰራል። ያንን ብር ፋሚሊ መርዳት የምትፈልጉ ከሆነ ትረዱበታላችሁ። ራሳቸውን ማሳደግ የምትፈልጉ ከሆነ ፋይናንሻሊ ፍሪ ያደርጋችኋል። ስለዚህ ውጭ መኖር ጥሩ ነው ወይ? ለገንዘብ ጥሩ ነው። አንድ ላይ ከቤተሰብ ጋር ከመጣችሁ ለኑሮም ጥሩ ነው። ግን ቤተሰብ እዛ ከሆነ ደግሞ ፋይናንሻሊ ሰርታችሁ ለመለወጥ ኢትዮጵያ የትንሽ የስራ እጥረት ስላለ አንደኛ፣ ሁለተኛ ደግሞ በጣም ብዙ ፖቴንሻል ያላቸው በጣም ብዙ የተማሩ ልጆች ከኮሌጅ በኢንጂኒሪንግ ሜዲካል ዶክተር ሆነው እየተመረቁ ነርስ ሆነው እየተመረቁ ትንሽ ሳንቲም ነው የሚያገኙት። አንዳንዴም ስራ እጥረት ስላለ ወጥተው ቢሰሩ ብዙ ያገኛሉ። ኦፍኮርስ አገራቸውንም መጠቀም አለባቸው አውቃለሁ። ግን ቤተሰቦቻቸውን ራሳቸውን ለመጥቀም ካስፈለገ ወጥተው ሰርተው ደግሞ ትንሽ ይዘው ደግሞ ተመልሰው መጥተው ሰርቭ ቢያደርጉ ይጠቅማል። ስለዚህ ብዙ ጊዜ ውጭ የሚኖሩ ሰዎች ኢንዲቴል እንደዚህ እኔ ተናግሬ አላውቅም። ምናልባት ሌሎች ሰዎች እንደዚህ ያጫወቷችሁ ሊኖሩ ይችላሉ። ሳንቲም አለ ወይ? አዎ በጣም አለ። በተለይ አሜሪካን ሀገር የምትኖሩ ሰዎች፣ አውስትራሊያ የምትኖሩ ሰዎች፣ ዩሮፕ የተወሰኑ ቦታዎች የምትኖሩ ሰዎች፣ ኢቨን እስራኤል የምትኖሩ ሰዎች ያለፋል፣ ስራ አለው። አንዳንዱ ደግሞ ኢዚሊ በፕሮፌሽናችሁ ከሆነ የምትሰሩት የምትወዱት ስራ ነው። ስለዚህ ሰርታችሁ መለወጥ ትችላላችሁ። የሚመጣባቸው መንገዶች አሉ የተወሰኑ እኔ የማውቃቸው ራሴ። ጥያቄ ካሉባችሁ ኢንቦክስ ብታደርጉልኝ፣ ማግዛችሁ ነገር ካለ ማለት አይዲያ ሼር ማድረጋችሁ ነገር ካለ በደስታ ሼር ላደርጋችሁ እችላለሁ። ግን ጥሩ ነው። አዎ ኦቨርኦል ሁሉንም አንድ ላይ አድርጋችሁ ስታዩት መናፈቁ፣ እንጀራ መፈለጉ፣ ጓደኞቻችሁን ማጣቱ እንዳለ ሆኖ ነገር ግን ሰርቶ መለወጥ በጣም የሚቻልበት ቦታ ነው እና ራሳችሁን በማይጎዳ መልኩ ማለት ስትወጡ ከሀገር በጥሩ በሆነ መንገድ የምትወጡበትን መንገድ ፈልጋችሁ ወጥታችሁ ሰርታችሁ እናት አባት እህት ወንድም ጓደኞቻችሁን ፋሚሊዎቻችሁን ከዛ ካለፈ ደግሞ ጎረቤቶቻችሁን መጥቀም ትችላላችሁ። ውጭ ሀገር የመኖር ትልቁ አድቫንቴጅ በቃ ሳንቲም የመስራት አይ ነው። ይሄንን ታውቃላችሁ። ግን የተወሰኑ ሰዎች ኢንቦክስ ስላደረጉልኝ ነው ይሄንን የምለው ችለ ማለት ነው። አይሆፕ ትንሽ ረድቷል ብዬ አስባለሁ። መልካም ቀን። ባባይ